ኢንስተልን ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንግላ ሰፋኔን ከአዲስ አበባ ዛሬ ማዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የአምባሳደር ዲና ሙፍቲ ሳምንታዊ መግለጫ። የፌደራል ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ሳምንታዊ መግለጫ ሰጥተዋል። አምባሳደር ዲና ሙፍቲ በመግለጫቸው የአውሮፓ ህብረትን ጨምሮ ለአሜሪካና ሩሲያ የተውጣጡ ባለሙያዎች ቡድን ስድስተኛው ሀገራዊ ምርጫ ለመታዘብ እንደሚመጡ አሳውቀዋል። ከአውሮፓ ህብረት ስድስት አባላትን የያዘ ቡድን ከአሜሪካ ሁለት ተቋማት የተውጣጣና ከሩሲያ የአፍሪካ ህብረት ምርጫውን የሚታዘቡ ባለሙያዎች ይመጣሉ ተብሏል። የአውሮፓ ህብረት ቀድሞ ባስቀመጠው ቅድመ ሁኔታ ላይ ኢትዮጵያ አቋም አልቀየረችም። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጃሪፍ ሊፍታል ከተለያዩ የመንግስት የስራ ኃላፊዎች ጋር ውጤታማ ውይይት አድርገዋል ብለዋል። ጃፍሪ ፊልትማን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በህዳሴ ግድብ ድርድርና ወቅታዊ ጉዳዮች ዙሪያ መወያየታቸውንም ገልጸዋል። ፊልትማን የድርድሩ ሂደት በሰላማዊና በዲፕሎማሲያዊ መንገድ እንዲቋጭ ያላቸውን ፍላጎት ገልጸዋል ብለዋል። የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንት ፊሊክስ ሴሽድጊ በህዳሴው ግድብ ዙሪያ የሚካሄደውን ሰላማዊ ድርድር ማስቀጠል የሚያስችል ውይይት ያደርጋሉ ብለዋል። ፕሬዚዳንት ፊሊክስ ሴሽድጊ ኢትዮጵያ ሳይመጡ በፊት በካይሮና በካርቱም ተመሳሳይ ውይይት ማድረጋቸውንም አስታውቀዋል። ፕሬዚዳንት ሳህለወርቅ ዘውዴ በኒጀር በነበራቸው ቆይታ በሀገራዊ ምርጫ፣ በህዳሴ ግድብ ድርድርና ሌሎች ጉዳዮች ላይ ያተኮረ የተሳካ ውይይት ማድረጋቸውንም ገልጸዋል። ጀግኒት አርፋለች። ወይዘሮ የሚያኑስ በኮቪድ-19 ነው ህይወቷ ያለፈው። የኒያ ፋውንዴሽን እና ጆይ ኦቲዝም ማዕከል መስራችና ዳይሬክተር የሆነችው ወይዘሮ ዘሚያኑስ በጳውሎስ ሆስፒታል በጽኑ ህክምና ማዕከል ውስጥ በህክምና ስትረዳ ቆይታ ህይወቷ ማለፉ ተገልጿል። ከፋውንዴሽኑ በተገኘ መረጃ መሰረት ወይዘሮ ዘሚያኑስ ስርዓተ ቀብርም ዛሬ ተፈጽሟል። ከስርዓተ ቀብር በፊት ከቀኑ 6 ሰዓት ጀምሮ ሳር ቤት በሚገኘው ኒያ ፋውንዴሽን ለወይዘሮ ዘሚ የክብር አሸኛኘት እንደሚደረግም ተነግሯል። በ10 ዓመት የልማት እቅድ 925 ኪሎ ሜትር የነዳጅ ማስተላለፊያ ቧንቧ ግንባታ ለመከናወን እቅድ ተይዟል። ላለፉት 10 ዓመት ግድም የነዳጅ ቧንቧ ለመዘርጋት በርካታ እንቅስቃሴዎች እንደነበሩ ይታወሳል። ሆኖም እየታየ ነገር አልነበረም። በነበረው እቅድ የነዳጅ ቧንቧ ከጅቡቲ ወደብ በ550 ኪሎ ሜትር ርቀት ላይ በሚገኘው የብሔራዊ ነዳጅ ቋት ለመገንባት ፍላጎት ነበር። በመጪው 10 ዓመት እቅድ መሰረት በየት ይሁን የሚለው በጥናት የሚለይ እንደሚሆን የጉዳዩ ባለቤት የትራንስፖርት ሚኒስቴር ያወጣው ሰነድ ያስረዳል። ቧንቧ መስመር ዝርጋታው ከግል አልሚዎች ጋር በጋራ ወይም ለብቻ ለመስራት ከመጡ 44 ፕሮጀክቶች መካከል ይገኛል። በጅግጅጋ የሽብር ጥቃት ሊሰነዝሩ የነበሩ 9 ግለሰቦች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ። በሶማሌ ክልል ጅግጅጋ ከተማ የሽብር ጥቃት ለመሰንዘር በዝግጅት ላይ የነበሩ 9 ግለሰቦች በቁጥጥር ስር መዋላቸውን የሶማሌ ክልል ፖሊስ ኮሚሽን አስታውቋል። ግለሰቦቹ በተለያዩ የእምነት ተቋማት ላይ ጥቃት በማድረስ እምነት መሰረት ያደረገ ብጥብጥና ሁከት እንዲከሰት ሊሰሩ የነበሩ መሆናቸውን የክልሉ ፖሊስ ኮሚሽን ረዳት ኮሚሽነር መሐመድ አሊ ሐሰን ተናግረዋል። ከዚህ ቀደም በተለያዩ ወንጀሎች ፍርድ አግኝተው በሃቫና ማረሚያ ቤት የሚገኙ የቀድሞ ስርዓት አመራሮችና ወንጀለኞችን በማስመለጥ ከፍተኛ ሁከት በመፍጠርም ሌላው የቡድኑ ድብቅ አጀንዳ ነበር ብለዋል ረዳት ኮሚሽነሩ። የኢድ አልፈጥር በዓል በሚከበርበት ወቅት ብጥብጥ በማስነሳት ሁከትን በመጠቀም ዝርፊያና የተለያዩ ወንጀሎችን ለመስራት በድብቅ ሲመክሩ በህብረተሰብ ጥቆማ መያዛቸውን የተገለጸው ይህን ወንጀል ለመፈጸም ሲሞክሩ በቅድሚያ 7 ግለሰቦች በቁጥጥር ሲዋሉ ሲሆን በትላንትናው ዕለት በተደረገ ክትትልም 2 ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ረዳት ኮሚሽኑ አስታውቀዋል። ፖሊስና የጸጥታው አካል የአካባቢውን ሰላም በነበረበት ለማስቀጠል እየሰሩ መሆኑን የገለጹት ረዳት ኮሚሽነሩ ህብረተሰቡም ወንጀሉን ለማረጋገጥ የዘወትር ትብብሩን አጠናክሮ ሊቀጥል ይገባል ብለዋል። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል። ይህ ለህዝብ ጆሮ ሊደርስ ይገባል።
ልትሉት የምትፈልጓቸው ነገሮች ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት አመታት በርካታ የኢትዮጵያ ህዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ህዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ህዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥንና እናንተ ሐሳብ አስተያየት ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሁንላችሁ በያላችሁበት።